sight will return, and the first nation to harness its powers will dominate the world. ሰላም ጤና ይስጥልኝ ቻናል ተከታታዮች ዛሬ በአይኤምዲቢ ላይ ከፍተኛ ሬቲንግ ያገኙ ፊልሞች ነው የማየው አይኤምዲቢ ማለት በህዝብ የተመረጡ ቪዲዮዎች ናቸው 21 ላይ የወጡ ፊልሞች ናቸው ከቪዲዮ ጋር አብራችሁን ቆዩ ከፍተኛ እይታ ያገኙ ናቸው ለሱም በ25 ሰከንድ ውስጥ አብራራላችኋለሁ አብራችሁን ቆዩ እናንተ ማየት የምትፈልጉት ቪዲዮ ከዚህ ላይ መልከት ትችላላችሁ አብራችሁን ቆዩ ታራቁት ቁጥር 10 ላይ የምናገኘው ፋውንዴሽን ነው ነው The empire is dying. ፊልሙ ማለት ኢፒክ ሳይፋይ አይነት ፊልም ነው ፊልሙ ክላሲክ ሳይፋይ ነው በተመሳሳይ ስም የተሰራ ፊልም ነው ቦታውም ከሳውት ካንዲሻ አመቶች በላይ ቆየ ቦታ ላይ ነው ጋላክቲክ ኢምፓየር ላይ የተመሰረተ ነው ለማንኛውም ኤሪ ሰርቨር የተባለ ሰው አንድ ፎርሙላ ፕሮሰስ ያረገ ነበር ነገር ግን የሱ ኢምፓየር የወደቀ ነበር እናም እሱ ላስቆ የሚጥር ነው ፊልም ተለያየ ታይምላይኖችን ያቆመ ይፈልጋል ምርጫ ፋውንዴሽን ተመልክቶበት በጣም ምርጥ ፊልም ነው እና የራሴ ምርጫ በጣም ወድጃለሁኝ በጣም ለት ዘጠነኛ ላይ የምናገኝ ዘ ዊል ኦፍ ታይም ነው ፊልሙ ፒክ ፋንታሲ ነው ፊልሙ መነሻም በቤዝድ የተደረገው በኖቤል ኔም ነው በፋንታሲ ውል ላይ ይህ ውል ላይ ማጂክም ሁሉም ነገር ጥቅም ላይ ይውላል ታሪኩ ሲጀምር ሞሪያ የምትባል ሴት ናት የዚህ ሁሉ ነገር የምትጀምር አምስቶች ተቀብላ ብዙ ጉዞን መጓዝ የምትጀምር ከአምስቶች ምናልባት አንዱ ድራገኑን ይተካል ተብሎ ስለሚታሰብ ድራገኑ ማለት አዳኛቸው ነው ለነሱ በሌላ በኩል የፊልም በጣም ተጠባቂ ነበረ እኔ በግሌ በራሴ በጣም አይቼ ወድጃዋለሁኝ ለእናንተም ጋብዣቸዋለሁኝ እንደትመለከቱት ማለት ነው ስምንተኛ ላይ የምናገኘው ዘ ኔይበር ነው ይህ የሳይንስ ፊክሽን ሲሪየስ ነው ወይም ተከታታይ ፊልም ነው የተሰራው በአቨንጀር ዳይሬክተር ጆሴፍ ዋይደን ነው በዚህ ተከታታይ ፊልም ላይ ቪክቶሪያ የምትባል ሴት ነች ከሌላ ቦታ ከመጣች በኋላ ብዙ ነገሮች ይከሰታሉ ወይም ማጂክ የሚኖርበት አለም ይሆናል ማለት ነው ነገር ግን አዳኞችም አሉ እነሱን ለማስቆም ነው የምትተጋው ማለት ነው በዛ መሀል ብዙ ለህዝቡን የሚረዱም እንትን አሉ ወይም የሚከላከሉ ማለት ነው ፊልሙ የሚታየው በኤችቦ ማክስ ላይ ነው በፊልሙ ላይ ራሳቸውን ለመከላከል ማለት የተለየ ተስጦ ያላቸው እነሱ ራሳቸውን ለመከላከል የሚያደርጉት ጥረት ነው አብራችን ቁጭ ሰባተኛ ላይ የምናገኘው ሲ ነው ፊልሙ የሚጀምረው አንድ ባባ ቦስ የሚባል ወይም በአንድ ትንሽ የከተማ አስተዳዳሪ ነው ሰዎች በወደፊቱ ዓለም ላይ በሆነ ኬሚካል ተመርዘው በቃ ሙሉ በሙሉ ማየት የማይችሉበት ደረጃ ይደርሳሉ እናም እዚህ ላይ ሁለት ህጻናቶች ይወለዳሉ እነዚህ ህጻናቶች ማየት የሚችሉ ሆነው የተፈጠሩት እናም ራሳቸውን ለመከላከል ወይንም ጥሩ ከሚባል ቦታ ለመድረስ ነው የሚተጉት በጣም ፊልሙ ያበደና የተለየ ነው በራሴ ጋብዛችኋለሁ ተኛ ላይ የምናገኘው ሻዶ ኢን ዘ ቦን ነው ይህን ፊልም በግሌ በጣም ወድጃዋለሁ ከሁሉም የተለየ ማለት ነው ኔትፍሊክስ ላይ ከተለቀቁ በጣም ምርጥ ከሚባሉ ፊልሞችም አንዱ ፊልም ነው ታሪኩ የሚጀምረው በአንዲት ልጅ ነው ይቺ ልጅ አለም ትቀይራለች በሚባል ታሰባል በጣም ጨለማና የሆነ የሚያስፈራ ድቅድቅ የሆነ ቦታ ላይ ነው እና እሷ ደግሞ ብርሃን ያለ የማመንጨት አቅም አላት በዛ መሀል ላይ የሚያሳልፉት ነገሮች ነው የምንመለከተው ፊልሙ በጣም ደስ የሚል ላይ በጣም የሚያንጸባርቅ ፊልም ነው እኔ በግሌ ካየኋቸው መካከል ይህ ምርጡ ፊልም ነው ስድስተኛ ላይ መሆኑም አያንሰውም በፍጹም እና ጋብዣቸዋለሁ ማየት ከፈለጋችሁ አይታችሁ አስተያየት ኮመንት መስጠት ትችላላችሁ በጣም ደግሞ የፍቅርም ሮማንስ የሚሆነ ነገር አለው ደስ ይላል ብቻ ተመልከቱት በአምስተኛ ላይ የምናገኘው ዘ ቴረር ነው አማዞን ቲቪ ላይ ነው የሚታየው ደግሞ ይሄ ፊልም ደግሞ የሆረር ነው ወይም ደግሞ ድራማ ይዘት ያለው ፊልም ነው ይሄ ፊልም እውነት ለመናገር እኔም አላየሁትም በርግጥ ግን በኤምሲ ቲቪ ላይ ነው የሚታየው በጣም አሪፍ ነገር ይመስለኛል ማለት ሆረር ወዳጅ ከሆናችሁ እኔ በርግጥ በጣም ፈራለሁኝ
ነገሩ ግን በአንድ ሰው ነው የሚጀምረው ታሪኩ። ይሄ ሰው በንጉሶች የታዘዘ ሰው ነው እና ይሄ ሰውዬ በአንድ ተረበቀን ቅርስ ለመፈለግ ነው እንግዲህ ሶስት ከሶስት ካፒቴኖች መካከል ተመልጦ አገሩ ላይ የሚውለው ማለት ነው። እና ይሄን ነገር ለመፈለግ ነው ጊዜውን የሚያሳልፈው ማለት ነው። እና ፊልሙን ትሬይለሩ እንዳየው እኮ ነው በጣም የሆነ የሆረር ነገርና አስፈሪ አፈር ይዞቶች እንዳሉበት ነው። በጣም ትንሽ አስፈራ ቅላታችሁ የሚወጣ አይነት ፊልም አይደለም በእርግጠኛ ነኝ። በአራተኛ ላይ የምናገኘው ጀሲና ነው። ኔትፍሊክስ ላይ ነው የሚታየው። Three fascinating seasons of this show. ሶስት ሲዞች ነው ያለው ፊልሙ። ሶስት ሲዝን አለው ማለት ነው ወይስ ሶስት ፓርት አለው ማለት ነው? ይሄን ፊልሙ ምንም በርግጠኛ አላየሁትም። እኔ ብዙ ድራማ ሲሪየስ ሁሉ የማይመችኝ ነበር ግን አሪፍ ፊልም መስለኛል። ማለት ከጭንቅላታችሁ የሚወጣ አይደለም። ልክ እንደ ምን አይነት ፊልም ልበላችሁ? ልክ እንደ ማኒስት አይነት በቃ ልክ እንደ እሱ አይነት ፊልሞች ናቸው። በጣም አሪፍ ፊልም ነው። Each season of this series የሆነ ግድያን በግድያን ተከትሎ እሱን ለማጣራት የሚጥሩ ነገሮች ናቸው የሚታዩት እዚህ ፊልም ላይ። በጣም አሪፍ ፊልም ይመስለኛል። አይታችሁት አስተያየትም መስጠት ትችላላችሁ። አመሰግናለሁ። ሶስተኛ ላይ የምናገኝ ኦንሊ መርደር ኢን ዘ ቢልዲንግ ነው። ሁሉ ወይም ደግሞ ዲስኒ ፕላስ ላይ ነው የሚተላለፈው ይሄ ፊልም። በእርግጠኝነት ይህንኛውን ፊልም አላየሁትም። በጣም አሪፍ ፊልም ነው። ማለት በጣም ታዋቂና ልምድ ያላቸው አክተሮችና አክተርስ ናቸው ያሉት እዚህ ላይ። ሶስት ጎረቤታሞች ናቸው ይህን ፊልም ይጀምሩት። ማለት አንድ የተገደለን ሰው አለና ያንን ነገር ለማጣራት ሶስቱም ተቀራጅተው ይሰራሉ። በዚህ መሀል እዛ ሆቴላቸው ውስጥ አንድ አፓርትመንት ውስጥ ያለ ሰው ነው የገደለው ያንን ወይም ያንን ወንጀል የፈጸሙ እናም የገዳዩን ለማውጣት የሚጥሩበት ጥረትን የሚያሳይ ፊልም ነው ማለት ነው። አሪፍ ፊልም ነው በጣም ይመስለኛል። እንደዚህ አይነት ፊልም ድራማ ወይ ደግሞ እንደዚህ አይነት ፊልሞችን ብትወዱ ከሆነ መመልከት አለባችሁ። አሪፍ ነው። ይሄኛ ፊልም በጣም ተወዳጅ ከሆኑት ፊልሞች መካከል ነው 21 ላይ ማለት ነው። በጣም ኃይለኛም ተቀባይነትን አግኝቷል። ሁለተኛ ላይ የምናገኘው ዋሬድ ነው። ኤችቡ ማክስ ላይ ነው የሚተላለፈው ማለት ነው። ይህ ፊልም ማርሻል አርት ወይም ደግሞ ውሹ ድራማ ላይ የሚያጠነጥን ፊልም ነው። በጣም ደስ የሚል ነው። በራሴ በጣም አይቼዋለሁኝ። ሁለት ሲዝን ወጥቶለታል። በጣም ያበደ ፊልም ነው። ይሄንን ፊልም ካላያችሁ አሁኑን መመልከት ይገባችኋል። በትክክለኛ ለየት የሚያደርገው ነገር ደግሞ በብሩስ ሊ በራሱ ልጅ የተሰራ ዳይሬክት የተደረገ ፊልም ነው። የራሱም ጽሁፍ ነው። በ19ኛው ወይም 18ኛው ክፍለ ዘመን አካባቢ ይመስለኛል ቻይናዎች ወደ አሜሪካ በሚገቡበት ሰዓት፣ ማለት በህገወጥ መንገድ ስራ ለመስራ ምናምን በሚገቡበት ጊዜ በጣም ብዙ ነገሮች ያጋጥሟቸዋል። ከነዛ መሀል አንዱ ችግር ነው። በሁለት ጋንጎች መሀል የሚደረግ ጦርነት አለ መሀል ላይ። ፊልሙ በጣም ወድጀዋለሁኝ። አይታችሁ በጣም በቃ እርግጠኛ ነኝ በዚህ ፊልም ላይ ትደሰታላችሁ። መቶ በመቶ ብቻ ተመልከቱ። በአንደኛ ላይ የምናገኘ ዋት ዱ ዊ ዱ ኢን ዘ ሻዶውስ ነው። ዲስኒ ፕላስ ላይ ነው የሚተላለፈው። Believe it or not, but this is one of the best comedy shows. ይሄ ምርጥ ከሚባሉ ኮሜዲ ሾዎች መካከል አንዱ ነው። ከመቶ ዓመት በላይ የተኙ ቫምፓየሮች አንድ ቤተሰብ አለ እና እሱ ቤተሰብ ድንገት ወጥቶ ነው እንግዲህ ብዙ ነገሩን የሚያስቀኝቀኝ። ከዛ ሞተው ማህበረሰብ ላይ የሚያደርጉትን ጉዳት ወይም ደግሞ የሚያደርጉትን ነገር ነው የሚያሳየን። እነሱ የነበረበት ዘመንና አሁን የነበረበት ዘመን ታውቁታላችሁ መቼም። መቶ ዓመት ማለት ትልቅ ልዩነት አለው። እናም እሱን የሚያሳይ ፊልም ነው። በጣም አሪፍ ፊልም ነው ብዬ እገምታለሁ። ይሄንን እና ፊልሙ ከተመቻችሁም ላይክ፣ ሰብስክራይብ እና ኮመንት መስጠታችሁን አትርሱ። ፊልሙ ከተመቻችሁ አዳዲስ ፊልም ደርሳችሁ ቻናሌን ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። አስተያየት ካላችሁ ኮሜንት ላይ። ቪዲዮቻችን በየጊዜው እንዲደርሳችሁ ሰብስክራይብ፣ ካጠገቡ ያለውን የደውል ምልክትን መንካት እንዳትረሱ። ስለምትከታተሉ እናመሰግናለን።